በኢቢኤስ ሞቅ ደመቅ እንዳለ ቀጥሏል። አሁን ደግሞ በሙዚቃ አረፍ እንላለን። ልክ ነው። አንጋፋ ድምጻዊ እዚህ ጋር አስቀምጠናል። ሙላቷ አባተ። እንዴት ነሽ? እግዚአብሔር ይመስገን እንደምናችሁ? በጣም ከረጅም ጊዜ በኋላ። አዎ። ጤና እንዴት ነው? እግዚአብሔር ይመስገን። ሁሉ ሰላም? ሁሉ ሰላም። አሁን ወደ ሙዚቃ በደንብ እየገባሽ ነው? እየመጣው ነው። አዎ። መልካም። ስለዚህ በየትኛው ሙዚቃ አረፍ እንላለን? ከረምኩኝ እንጂ በሚለው ዘፈን ብትጋብዢ። አዎ። ደስ ይላል። እሺ። መልካም ጊዜ። ወሰወሰኝና አነካክተን ቀረ መች ተመለሰን ሰሰና